سلام ጓደኞች እንዴት ናችሁ? ቡቻቻ ነኝ። ዛሬ እንድጫወት ተፈቅዶልኛል። ስልክ ደሞ እንዳለ እቺ አንድነት እንዳታይ ብለኛል ስልክ። ቲቪ ደሞ እንዳለ ቲቪ የማይበት ሰዓት ገና ነው። ስለዚህ መጫወት አለብኝ። ብዙች ዛሬ ብቻዬን ነው የምጫወተው። እንደ ብቻ መጫወት እንደሚያስጠላ ነገር የለም። ለብቻ ይጠናል። ደሞ ለብቻ የሚሰራል። كله بشارة ما جوت هالشال، جوز كوي نت نت بلا شنو، يوم تجا قطط، بشار شنو، أنا بشار ما جوت كابدو يعني، بس فنا ولو جوت كوي تنشي شتي، لجوت، عند الناس بتمر تيز اللي نبرة، وش دي تحت الله بشار ما جوت، كل جوز كوي نت بلون ما جوت. زفني شال مارين بي شالو موتي بشالو مارين بي شالو تما بشالو اوف ماتش انديتنا انديت سلشتوني نبر سلشتوني كونو ብቻዬን መጫወት በጣም ይሰለቻል። በነገራችን ላይ ልጆቻችንን ስልክ እንዳያዩ ቴሌቪዥን እንዳያዩ እንከለክላለን። ታዲያ አንዳንድ ጊዜ ከወንድም ከእህቶቻቸው ጋር ሊጫወቱ ይችላሉ። ብቻቻ ግን ብቻውን ነው። ጓደኛ እስከምናመጣለት ድረስ ብቻውን ነው። ግን እኛ ራሳችን ወላጆች ልጆቻችንን ማጫወት እንችላለን። ቀላል ጨዋታ። አሁን ቅድም ብቻቻ ምን ያህል ብቻውን መጫወት እንደከበደውና እንደ ሰለቸው አይተናል። ግን እኔ ስመጣ እንዴት ደስ እንደሚለው ታያላችሁ። እኔ አመጣጤ ቡቻቻ የዛሬውን ፕሮግራማችንን ለማስተዋወቅ ነበረ። ግን ይሄን አስቀምጥና ካንተም ይበልጥብኝ ነገር የለም። አንተን ካጫወትኩ በኋላ ልጆች ምን ምን ፕሮግራም እንደሚያዩ ነግራቸዋለሁ። በጣም ድምጽ ግን ያምራል። አሁን እኔና ቡቻቻ እቃዎቹን አምጥቻለሁ እንወዳደራለን። ቀላል ውድድር ምንድነው? ምን ያህል ኳስ እዛ ውስጥ ከተተ የሚል ነው። አንድ በየራሳችን መወዳደር እንችላለን። ይሄን ወላጆች ብትጫወቱትም ለእናንተም በጣም ቀላል ነው። አያደክምም፣ ግን ወደ ልጅነታችሁ ይመልሳችኋል። ሁለተኛው ጨዋታ ደግሞ እኔ ባስኬቱን ይዝለትና ቡቻቻ ይጨምራል፣ ወይም ደግሞ ባስኬቱን ቡቻቻ ይዝልኝና እኔ ኳሱን ወደ ቅርጫት ውስጥ ጨምራለሁ። ስለዚህ ቡቻቻ እዚህ ጋር እናድርጋ። 1 2 3 አንድ ገባሽ። يا مجرشة اشي اني سوست اسكبتشالو اني عندنا اسكبوت سلازي اهون عشان نافيو كذي واحد اشي بنقرات لي قلت ايتن عم نتقبل عليه تقبل عليه غير عشان نفشل كوارا نقمت اشي تصفى مشي مال قرطة عشان كمبو تاتا جاءت عن ديت نبارة بات ام دسل نبارة بشين نفهم غن كان جيغاس لتشوتك بات ام دسل ونيا ቡቻቻን አይደለም ያጫወትኩት። እኔ ራሴ ስለተጫወትኩ በጣም ደስ ብሎኛል። ይህ ብቻ አይደለም ቡቻቻ፣ በውድድሩ ላይ ውጤትህን አምነህ ስለተቀበልክ በጣም ደስ ብሎኛል። ልጆችም ከቡቻቻ በጣም ጥሩ ትምህርት ትለምዳላችሁ ብዬ አስባለሁ። ምክንያቱም አንዳንዴ ስንሸነፍ ለምን ተሸነፍን ምናምን ትላላችሁ። እንደሱ ሳይሆን ውጤቱን አምነን እንቀበላለን፣ በሚቀጥለው ጊዜ ደግሞ እንወዳደራለን። ወላጆች ከልጆቻችን ጋር አብረን እንጫወት። በጣም ብዙ ጨዋታዎች አሉ። እንቆቅልሽ እንጠያየቅ፣ አብረናቸው ስንጫወት ስልክ የሚያዩትን ቲቪ ላይ ረጅም ሰዓት የሚቆዩትን ጊዜ ይቀንሱልናል። ይህ ብቻ አይደለም፣ ጨዋታም ለአእምሯቸው እድገት ለአካል ብቃት እንቅስቃሴያቸው በጣም ይጠቅማቸዋል። የተስተካከለ አቋምም ይኖራቸዋል። ስለዚህ ብዙ ጊዜ እንቅስቃሴ ያላቸው ጨዋታዎች፣ አእምሯቸውን ደግሞ ሊያሳድጉ የሚችሉ እንደ እንቆቅልሽ፣ የቁጥር ጨዋታዎች፣ ችግር ፈቺ ጥያቄዎችን እየተጠያየቅን አብረን እናሳልፍ። ባለፈው ሳምንት በኢትዮጵስ ቤት ከኢትዮጵስ ጋር በጣም ብዙ ጨዋታዎችን የተጫወቱ ወላጆችም ልጆችም አሉ። እኛ የምናበረታታው ወላጆችና ልጆች በጋራ እንድትጫወቱ ነው። እስኪ ኢትዮጵስ ቤትን ቆይታ እንከታተል። በነገራችን ላይ የኢትዮጵስ ቤት በየሳምንቱ ቅዳሜና እሁድ በቅርቡ ይጀምራል። ከገና በኋላ ሁላችሁም ወላጆች ይደርሳችኋል።